ሰላም የተከበራችሁ አድማጭ ተመልካቾች እንዴት ናችሁ? በጃንዋሪ 2020 ጋብቻቸውን ያደረጉት አርቲስት ዮናስ አሰፋና ኗሪነቷን በአትላንታ አድርጋ የነበረችው መክሊት ወልደ ሐዋርያት የልጃቸው ልደት ያከበሩ ይገኛሉ። ዮናስን አብዛኞቻችሁ በገመና ቁጥር 2 ላይ ታውቁታላችሁ። እንደዚሁም አረፈደም ፍቅር ባጋጣሚ አስታራቂ ያያለ ሳንተያይና አወቁልኝ የተሰኙ በርካታ ፊልሞች ላይም ተውኗል። በቅርቡ ከሚዲያዎች ላይ ራቀ ቢልም ተወዳጅና አሪፍ የሚባል ተዋናይ ነው። ዮኒን እንኳን ደስ አለህ ፈጣሪ ተዳረህንና ልጅህን ይባርክልህ ለማለት ነው። በቀጣይ ፎቶዎችን ጋብዛችኋለሁ። መልካም ቆይታ። Thank you.